ዛሬ ደግሞ ማሳያችሁ ዶላር ትሪ የሚባለው ነው። እንደምታዩት ያው ዶላር አንዳንድ ዶላር ተጽፏል። አንዳንድ ብር ማለት ነው። ሁሉም እቃ አንዳንድ ብር ነው እዚህ ቤት ያለው። ሻሽ አንድ ዶላር ነው። ጥፍር ቀለም አንድ ዶላር ነው። የጥፍር ሞረድ አንድ ዶላር ነው። የፊት መታጠቢያ አንድ ዶላር ነው። አርቲፊሻል ጥፍሮች አንድ ዶላር ናቸው። ማስለቀቂያ ጥፍር ቀለም ማስለቀቂያ አንድ ዶላር ነው። ምንድን ነው ጥፍር መቁረጫ ምናምን አንድ ዶላር ናቸው። የጥጦች እነኚህ ጥፍር ቀለም ማስለቀቂያ ጥጥ አለ አይደል? እሱ አንድ ዶላር ነው። እነኚህ ደግሞ ሄር ሪሙቨሮች ናቸው። ገላ መታጠቢያዎች ናቸው። የጸጉር ጌጥ ምናለት የጸጉር ጌጣጌጦች እነኚህ ሲያራ ሄር ባንድ እና የምንላቸው ክሊፖች ምናምን አንዳንድ ዶላሮች ናቸው። እና የጸጉር ማበጠሪያ ብሩሾች፣ መስታወቶች እንዳለ አንዳንድ ዶላር ናቸው። ካልሲ አንድ ካልሲ ደግሞ አይደለም፣ አንድ ፍሬ አይደለም፣ ሁለት ፍሬ ሶስት ፍሬ ሊሆን ይችላል። ፓንት ላይነር ያው ሴቶች ታውቁታላችሁ። የጆሮ መኮርኮሪያ፣ ማውዝ ዋሽ፣ ፍሎስ ማድረጊያ፣ የጥርስ ብሩሽ፣ የጥርስ ሳሙና፣ መድኃኒቶች፣ አድቪል ምናምን ቫይታሚኖች ምናምን አሉ። ግን ከዚህ ማን ነው የሚገዛው? አሉ ነጮች ናቸው የሚገዙ በብዛት። እነኚህ ሎሽኖች፣ የእጅ መታጠቢያ ሳሙና፣ እነኚህ ፔፐር ታውል ሶፍት፣ እነኚህ ደግሞ ዩዝንድ ስሮ ካፕ እና ፕሌቶች፣ እቃ ማጠቢያ ሳሙና፣ የመስኮት ማጽጃ፣ የፍሎር ማጽጃ፣ በቃ የሽንት ቤት ማጽጃዎች ናቸው። ስፖንጅ ኦፊስ የኦፊስ ነገር ናቸው እነዛ። እነኚህ ፕላስቲክ ምሳ እቃ ምናምን መቋጠሪያዎች ናቸው። ጆግ ምናምን ከፈለጋችሁ እነኚህ ስኳር ምናምን ቡና ምናምን የተፈጨ ለማስቀመጥ ከፈለጋችሁ ማስቀመጫዎች ናቸው። ዘይት መቀነሻ፣ ሻይ መጠጫ፣ ውሃ መጠጫ፣ ወይን መጠጫ ብቻ ብርጭቆዎች ናቸው። እነኚህ ሳህን ምግብ መቢያዎች ናቸው። ማግ ወይ የሻይ አጥሚት ምናምን የምጠጡበት ሾርባ ምናምን ለማቅረብ ከፈለጋችሁ ጎድጓዳ ሳህኖች። ወይኔ ጉንፋን ሊዘኝ ነው፣ ድምጽ እየተዘጋ ነው። ይህችን ብርጭቆ ድጃት ሁለቷን ወሰድኳት፣ ታምራለች። እነኚህ ደግሞ መነጽር ላለ ግን ማንም አይ አሜሪካ። ይሄ ደግሞ የኪችን እቃዎች ናቸው። ማማሰያ፣ ቢላ፣ መክተፊያ፣ ሜዥሪንግ ካፕ። ሜዥሪንግ ካፕ ምንድን ነው የሚባለው በአማርኛ አላውቀውም። ክብሪት፣ በቃ እነኚህ መሳሰ